ሰላም ጤና ይስጥልኝ ዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮዬ ለልጆችና ለአዋቂም የሚሆን ለምሳሌ ለራት በጣም ቆንጆና ጤናማ የመኮረኒ ሰላጣ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የመኮረኒውን ሰላጣ ለመስራት የተጠቀምኩት ሚክስድ የሰላጣ ቅጠሎች፣ ሰላጣውን እናንተ የመረጣችሁትን ማድረግ ትችላላችሁ። የተቀቀለ መኮረኒ፣ የተቀቀለ እንቁላል፣ ጨው፣ ለማጣፈጫ አቮካዶና አራንጅ ተጠቀማለሁ፣ ቲማቲም፣ ቃሪያ፣ ኪውከምበር፣ ከኪውከምበሩ ግማሹን ነው የምጠቀመው፣ እስቲም ሆኖ የበሰለ አትክልትና ጥራጥሬ በመጠቀም የመኮረኒ ሰላጣውን ሰራለሁ። ሁለቱን ቲማቲሞች፣ ቃሪያውንና ግማሹን ኪውከምበር በዚህ መልኩ ተለቅ ተለቅ አድርጌ ከተፈ ያዘጋጅቻቸዋለሁ። ከሚክሰር ቀጠሉ ወይም ከሰላጣው የተወሰነውን በደንብ አጥቤና አድርቄ በጉድጓዳ ሳህን ውስጥ አድርጌዋለሁ። ከተፈ ያዘጋጀዋቸውን ቲማቲሞቹን፣ ቃሪያውንና ኪውከምበሩን አስገባለሁ። ፍሩዝን አትክልቱና ጥራጥሬውን እስቲም አድርጌ አብስዬ አዘጋጅቻለሁ። እሱን አስገባለሁ። ሁለቱን አቮካዶዎች በጁስ መፍጫ አስገብቻቸዋለሁ። ትንሽ ውሃ አድርጌበታለሁ። ከራንቹ ሁለት የሾርባ ማንኪያ የሚያህል አድርግና ፈጭቼው መልሳለሁ። ፈጭቼው ተመልሻለሁ። ልጆቼ በጣም ነው የሚወዱት ይሄንን አሰራር፣ ክሬም ክሬም ስለሚል አቮካዶና ራንቹ አንድ ላይ ወደ ክሬምነት ተቀይረው ልዩ ጣዕም ነው የሚሰጡት። በዛ ላይ ክሬም ክሬም ነው የሚለው። እናንተም ፈርታችሁ ልጆቻችሁ መግባቸው በጣም ነው የሚወዱላችሁ። ሰላጣው ላይ ቀቅ ያዘጋጀሁትን መኮረኒ አደርጋለሁ። እናንተ የመረጣችሁትን የመኮረኒ አይነት መጠቀም ትችላላችሁ። የፈጨሁትን የአቮካዶና አራንች ውህድ ከላይ አደርግበታለሁ። እንደምታዩት በጣም ውፍር ያለ ነው። ውሃም አድርጌበት ውፍር ያለ ነው። እያገላበጥኩ አቀላቅላቸዋለሁ። ሙሉ ለሙሉ እስኪዳረሱልኝ ድረስ አዋህዳቸዋለሁ። ራንቹ ራሱ የራሱ የሆነ ቅመም ስላለው እንዳስፈላጊነቱ ተጨማሪ ቅመሞችን ማድረግ ትችላላችሁ። እናንተ የመረጣችሁትን የሰላጣ ማጣፈጫ አድርጋችሁ መመገብ ትችላላችሁ። ከላይ ቀቅ ያዘጋጀሁትን እንቁላል አድርጌበታለሁ። በጣም ቆንጆ የመኮረኒ ሰላጣ አሰራር ነው። በዚህ መልኩ ሰርታችሁ ልጆቻችሁ መግቧችሁ ለእናንተም በጣም ቆንጆ ነው። አብሶ አቀዝቀዛችሁ ስትበሉት ልዩ ነው። ለዚህ ለሙቀት ወቅት ሞክሩት፣ በጣም ነው የምትወዱት። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።